በተለይ አሁን ከተያዘው ሪፎርም አቋያ ሀገራችን በለውጥ ሂደት ላይ ነው ያለችው። ይሄ ለውጥ ብዙ ዋጋ ተከፍሎበት የተገኘ ለውጥ ነው። ነገር ግን ሁሉም የህብረተሰብ ክፍል ለውጡን አምኖበት ለኔ የመጣ ነው እገሌን የሚያገል እገሌን የሚጠቅም ነው ሳይል ለውጡን አምኖበት በበኩሉ የሚፈልግበትን ሀገራዊ ኃላፊነትና ሀገራዊ ግዴታ መወጣት ይኖርበታል ብዬ ነው የማምነው። በእኔ እምነት ሁላችንም በቀን ልቦና ይህን ለውጥ ወደፊት ማራመድ እስከፈለግን ድረስ ብዙ የተሻለ ውጤት ማስገኘት ብዙ ችግር ያለው ሆኖ አይታየኝም። እና አንደኛ ለውጡ በእርግጥም ለሁሉም ምላተ ህዝብ የመጣ ለውጥ እንደሆነ አድርጎ በመውሰድ የምንችለውን ሁሉ አስተዋጽኦ ማድረግ ከዚህኛው ቡድን ከዛኛው ቡድን ጋራ ባናያይዘው ደስ ይለኛል። በእኔ እምነት በዚህ ለውጥ ተጠቃሚ የሚሆነው በጎ ነገር ከመጣ ተጠቃሚው ህዝቡ ነው፣ በጎ ያልሆነ ነገር ከመጣም ተጎጂው ህዝቡ ስለሆነ የለውጡን በጎ ነገሮች ይዘን ወደፊት በአንድ ሀሳብ በአንድ ልብ አንድ ላይ መጓዝና ሀገራችንን ዛሬ ከምትገኝበት ሁኔታ ወደ ተሻለ እመርታ ለማሸጋገር ሰፊ ድሎች አሉ ብዬ ነው የማምነው። እና ለዚህም እንግዲህ የተቃና የለውጥ ጉዞ እንዲሆንልን ልባዊ ምኞቴን መግለጽ ነው የምፈልገው። ይህንን ነው።